የቼክቦርድ ቲዮሪ ማዕከላዊ ሐሳብ ተቃራኒ ዓላማ ያለው ጎረቤት መንግስት ከወገነው ልዕለ ኃያል ጋር በተጻራሪነት መቆምና ሌላውን ልዕለ ኃያል የመጠጋት የፖለቲካ አቋም ነው። ባጭሩ ህንድን የሚረዳው ሶቪየት ህብረት ከሆነ ፓኪስታንን የሚረዳው ደግሞ አሜሪካ ይሆናል። ሁለቱ ልዕለ ኃያላን በአብዛኛው ይዘውት የነበረው የፖለቲካ ጨዋታ የሶስተኛ ዓለም ደሃ ሀገሮች ሲጋጩ መሳሪያ ማቀበልና አዳዲሱ መሳሪያም ምን ያክል ኃይለኛ እንደሆነ መፈተሻ ሜዳ ማድረግ ጭምር ነው። ኢራንና ኢራቅ 8 ዓመት የፈጀ ጦርነት ሲያካሂዱ የአሜሪካ፣ የእንግሊዝና የሌሎች አውሮፓ መንግስታት ባለስልጣኖች እያወቁ በስውር ለኢራንና ለኢራቅ መሳሪያ በመሸጥ ላይ እንደነበሩ ይታወቃል። በሶማሊያና በኢትዮጵያ፣ በኬንያ፣ በጅቡቲ፣ በመንተክተግ ላይ ያለውን የፖለቲካ ሁኔታ በቅርቡ ሞኒተር ለማድረግ ይመቻታል። ማንኛውም ሀገር ከተጽዕኖ ክልል ውጭ እንዳይወጣ ማድረግም ተልእኮዋ ይሆናል። የሌሎች ደጋፊዎቹ አስተዋጽኦም ይታከልበታል። ግብፅን፣ እስራኤልና ፈረንሳይን ያጤኗል። ሱዳን ከኢራንና ከሊቢያ ጋር ባላት ግንኙነት ምክንያት የእነዚህ ሀገሮች ትርፍ አንጀት ተብላለች። ዛሬ የምናቀርብላችሁ ጽሑፍ አሜሪካኖች እየመጡ ነው በሚል ርዕስ በጦቢያ ፋሲልት የተባሉ ሰው ያቀረቡትን ጽሑፍ ይሆናል። አሜሪካኖች እየመጡ ነው። የዛሬ 20 ዓመት በአዲስ አበባ ከተማ የቀድሞው የአሜሪካ ቤተ መጻሕፍት ውስጥ ለመጨረሻ ጊዜ የታየው ፊልም ከፊቴ ይደቀናል። የፊልሙ ርዕስ ሩሲያውያን እየመጡ ነው፣ ዘ ራሽያንስ አር ካሚንግ የሚል ነበር። ፊልሙ ዋዛና ፈዛዛ የበዛበት እንጂ ፖለቲካ ነክ ባይሆንም በወቅቱ በሁለቱ ልዕለ ኃያላን በሶቪየት ኅብረትና በዩናይትድ ስቴትስ መካከል ማለት ነው በነበረው የዓለምን ስትራቴጂያዊ አካባቢዎችን የመቆጣጠር ትግል ሶቪየት ኅብረት በ1966 ዓ ም ወደ ኢትዮጵያ መምጣቷ ከነሪዮት ዓለሟ ወደ ሁላችንም ጓዳ መግባቷ አንድ የፖለቲካ ትንቢት ሆኖ ሊቆጠር ቢችልም የመጨረሻው የዩኤስአይኤስ ፊልምና የሩሲያኖች ካራቮ እያሉ መምጣት ሰኔና ሰኞ ነበሩ ለማለት ይቻላል። ከተኩስ ባሻገር ባለው ፍጥጫ ሁሉ ሁለቱ ኃያላን ጎራ ለይተው ዓለምን ሲያተረማምሱ በነበረበት በዚያ የኮልድ ዎር ቀዝቃዛው ጦርነት ዘመን ሶቪየት ዩኒየን ወደ ኢትዮጵያ መግባት ብቻ ሳይሆን አካባቢውን ለመቆጣጠር ችላ እንደነበረም ግልጽ ነው። በሶቪየት መዳፍ ውስጥ በመግባት ረገድ ቀዳሚዋ ሶማሊያ ስትሆን የሌኒንና የስታሊን ስራዎች፣ የፕሮግሬስ አሳታሚ ድርጅት ፕሮፓጋንዳ ጽሑፎች ልክ በኢትዮጵያ ውስጥ በ1965 አንስቶ ሲበተኑ እንደታዩት እንደ ኤሮፓ አቆጣጠር በ1970ዎቹ ዓመታት በሶማሊያም እንዲሁ ርዕዮተ ዓለሙ እስልምናን እየተካ ሄዶ በአንድ ጀንበር 10 የሃይማኖት መሪዎች በአደባባይ እንደተረሸኑ እናውቃለን። ሶቪየት ለረሃብተኞቹ እና ኋላ ቀሮቹ ሶማሊያና ኢትዮጵያ ርዕዮተ ዓለም ክላሽንኮቭ እና ሮጌ ታንክ እየሸጠች ለራሷ በተለይ ከኢትዮጵያ ያላግበሰበሰችው ነገር አልነበረም። በሁለቱ ሀገሮች እልፍኝና ጓዳ ገብታ የጦርነት አልቢትር የሆነችበትም ወቅት ነበረ። የቀይ ባህርን እና የአፍሪካ ቀንድን ጂኦፖለቲካዊ ታሪክ የሚመራመሩ የሥነ መንግሥት ምሁራን እንደሚሉት የሩሲያ ዓይን በአካባቢው የተተከለው ከዛሪና ንግሥት ካተሪና ጊዜ ጀምሮ ነው። ታላቅ አወዳደቅ ዘ ግራንድ ፌሊየር ዘመን ብለው የቀድሞ ፕሬዚዳንት ካርተር የጸጥታ አማካሪ የነበሩት ብሪዥኒው ብሪዤዥንስኪ በሰየሙት መጽሐፍ እንደተነበዩት ከ1989 ዓ.ም አንስቶ የኮልድ ዎር ዘመን እያበቃ በሶቪየት ክንፍ ስር ተጠልለው የነበሩ የምስራቅ አውሮፓ ህዝባዊ ዴሞክራሲዎች ፔፕልስ ዴሞክራሲስ ራሳቸው በኮሚኒዝም ላይ እየዘመቱ የሄዱበት የታሪክ ወቅት ተከሰተ። ይልቁንም ትልቁ ዋርካ ዩኒቨርሲቲ ፕሮፌሰር ዶክተር ሄነሪ ኪሲንጀር ቼክቦርድ ቲዮሪ ብለው በሰየሙት የፖለቲካ ፎርሙላ መሰረት ኢትዮጵያ ከአንድ ልዕለ ኃያል ወዳጅነት ስር ስትገባ በሶቪየት መሆኑ ነው። ሶማሊያ ደግሞ ለአሜሪካ በሯን ከፍታ
በረበራን ኪስማዩንና ሀርጌሳላ አዲሱ ለሀያል ጌታ መስተንግዶ ይሆኑ ዘንድ አንጥፋ ጎዝጉዛ ተጠባበቅ ነበር። አሜሪካና ሶማሊያ ሳይተማመኑ የተወሰነ ጊዜ አለፈ። የጥቂት ዓመታት የወረት ፍቅርም አልጠፋም። አሜሪካኖች ግን ዚያድ ባሬና ስላጠኗቸው የጥንቃቄ ፖለቲካ መምራት ላይ ነበሩ። ዚያድ ባሬ ደግሞ የሶቪየቶችን ሳይኮሎጂ ያውቁ ስለነበረ በሩን አልዘጋሁባችሁም ማለት ያዙ። የሶማሊያ የፖለቲካ በርም ለአንዱ ገርበብ ለሌላው ወለል ብሎ ተከፍቶ ቆየ። ይሁን እንጂ ሶቪየት ኅብረት ወደ ኢትዮጵያ ስትገባ ስታሰላ በነበረው የፖለቲካ ቀመር ምክንያት አንደኛ ኢትዮጵያ በአፍሪካ ፖለቲካ ውስጥ ግዙፍ ሚና የምትጫወትና ታላቅ ስፍራ ያላት ሀገር በመሆኗ፣ ሁለተኛ ከሶማሊያም ስትተያይ እጅግ ትልቅ ሀገር በመሆኗ፣ ሶስተኛ ባልተነካ የተፈጥሮ ሀብቷ የምታሳሳ በመሆኗ፣ አራተኛ የዓለምን የጦር መሳሪያ ገበያ ለመያዝ ትሽቀዳደም ለነበረችው ለሶቪየት መሳሪያዎች ማራገፊያ የሚሆን ሰራዊት ሊኖራት የሚችል ሀገር በመሆኗ ከሶማሊያ ጋር 80ዋን ሳትቀድ ከኢትዮጵያ ጋር የጋብቻ ድርድር ተደረገ። ለአሜሪካኖች ነቅሎ መውጣት የደርግ አስተዋጽኦና አስገዳጅነት ባይጠፋም በመሰረቱ የቃኘው ጣቢያ አይነት የመገናኛ ስልት በስልላ ሳተላይቶችና በመሳሰሉት ዘመናዊ ስልቶች ስለተተካ ለአሜሪካኖች እንደቀድሞ አስፈላጊ አልነበረም። ይህ ሲባል ደግሞ አሜሪካኖች ከኢትዮጵያ ቃኘው ጣቢያ ማለት ነው ለመውጣት ፍላጎት ነበራቸው ማለት አይደለም። እንዲያውም በ1966 ዓ.ም ተማሪዎች፣ መምህራን፣ ታክሲ ነጂዎችና ወዛደሮች ያደረጉትን ትግል የመለዮ ለባሹ ተወካዮች ቀልበው የአብዮቱን አመራር ሲይዙ አሜሪካ በጠላትነት ታይታ ተጽዕኖዋን እንዲዳከም መደረጉ ይታወሳል። የቀድሞውን መንግስት ሲደግፍ የነበረው ሀያል መንግስት እንደ ቀድሞ መንግስት መታየቱ አይቀርም። ከላይ ለማየት እንደተሞከርነው በዶሚኖ ቲዮሪ መሰረት ቀድሞ ተጽዕኖ የነበራት አሜሪካ የህዝብ ጠላት የሆነውን መንግስት ትረዳ ስለነበረ፣ አዲሱ መንግስትም ደግሞ የድሮውን መንግስት ሲረዳ የነበረውን ኃይል መንግስትም እንደ ጠላት ማየት ይጀምራል። የዶሚኖ ቲዮሪ መሰረታዊ ፍልስፍና ይህ ነው። የቼክቦርድ ቲዮሪ ማዕከላዊ ሀሳብ ተቃራኒ ዓላማ ያለው ጎረቤት መንግስት ከወገነው ልዕለ ሀያል ጋር በተጻራሪነት መቆምና ሌላውን ልዕለ ሀያል የመጠጋት የፖለቲካ አቋም ነው። በአጭሩ ህንድን የሚረዳው ሶቪየት ኅብረት ከሆነ ፓኪስታንን የሚረዳው ደግሞ አሜሪካ ይሆናል። ሁለቱ ልዕለ ሀያላን በአብዛኛው ይዘውት የነበረው የፖለቲካ ጨዋታ የሶስተኛ ዓለም ድሃ ሀገሮች ሲጋጩ መሳሪያ ማቀበልና አዳዲሱ መሳሪያም ምን ያክል ኃይለኛ እንደሆነ መፈተሻ ሜዳ ማድረግ ጭምር ነው። ደርግ ስልጣን እንደያዘ ይልቁንም የሶማሊያ ወረራ አስጊ በሆነ ጊዜ ኢትዮጵያ ከአሜሪካ መሳሪያ ለማግኘት ባለመቻሏ ያውም ገንዘቧን የከፈለችበትን ሶቪየት ኢትዮጵያን ከአሜሪካ ቁጥጥር ስር ማውጣቷ ይነገራል። አንዳንድ ስትራቴጂስቶች አሜሪካ ኢትዮጵያ ውስጥ የኮሚኒዝም እንቁላል እየተቀፈቀፈ መሆኑን በመረዳቷ ነው ይላሉ። አንዳንዶች ለምን ቀዳማዊ ኃይለሥላሴ ወረዱ በሚል ነው ለማለትም ይሞክራሉ። ይህ ግን በእኔ እምነት የተሳሳተ ትንተና ነው። እነዚህ ወዳጆቻችን መንግስታት ማንንም ወዳጅ ወዳጅ የሚሉት ከመንበሩ ላይ እስካለ ብቻ ነው። ከወደቀ በኋላ ሌላ ወዳጅ ነው የሚፈልጉት። ለብዙ ጊዜያት የአሜሪካንን የፖለቲካ ሰዎች ሲያነጋግር የቆየው ሀሳብም የኒክሰንና የካርተር አስተዳደር ለኢትዮጵያ ወደ ሶቪየት ካምፕ መግባትና ለአካባቢው የኃይል ሚዛን መዛባት አስተዋጽኦ አበርክቷል የሚል የጦፈ ክርክር ነው። በመካከሉ አሜሪካኖች ሶቪየት ኅብረት በሌሎች የአፍሪካ ሀገሮች በሱዳን፣ በግብፅ ወዘተ እንዳደረጉት ሁሉ ኢትዮጵያን አደጋ ላይ ጥለው የሚወጡ ናቸው፣ ወዳጅነታቸው ዘለቄታም የለውም የሚል የተደጋገመ ትንተና ነበራቸው። ለነገሩ የዘለቄታ ወዳጅና የዘለቄታ ጠላት የለም፣ የዘለቄታ የአገር ጥቅም እንጂ የሚል የዲፕሎማቶች የቆየ አነጋገር አለ። በኢትዮጵያና በዩናይትድ ስቴትስ ግንኙነት መካከል በተለይ ከ1969 እስከ 1974 ዓ.ም የተወጠረ የፖለቲካ አየር ስለተፈጠረ ከቶውንም በአንድ ወቅት በሁለተኛው የሬገን የምርጫ ዘመን መጀመሪያ ላይ የዲፕሎማቲክ ግንኙነቶችን የሚያቋርጥ አዝማሚያ መታየት ጀምሮ እንደነበረ በኢትዮጵያ የዩናይትድ ስቴትስ ጉዳይ ፈጻሚ የነበሩት ዴቪድ ኮርን በመጽሐፋቸው ገልጠውታል። ኢትዮጵያ ዘ ዩናይትድ ስቴትስ ኤንድ ዘ ሶቪየት ዩኒየን በሚለው መጽሐፋቸው ማለት ነው። የቀይ ባህር ዳርቻን በመካከለኛው ምስራቅ የዘይት መተላለፊያ መስመሮች
በጠቅላላው የአካባቢን ጂኦፖለቲካዊ ስትራቴጂካዊ ክልሎችን በመቆጣጠር ረገድ ሶቪየት ህብረት በዚሁ ዘመን ብዙ መሯሯጥ አድርጋለች። በምትከተለው ረቂቅ ባህሪ በሌለው ፖለቲካና ክሩድ ነው ማለት ነው ረቂቅ ያልሆነ ለማለት አልፎ አልፎም ከያገሩ ተገቢ ያልሆነ ጥምቅም ለማግኘት በዘረጋችው የተሳሳተ መስመር ምክንያት ወዳጅነቷ ብዙ ርቀት የማይሄድ በመሆኑ ከግብጽና ከሱዳን ጋር የሻከረ ግንኙነት ቢከሰትም ከሌሎቹ አረብ መንግስታት ተሰሚነትና ተፈሪነት ከነበራቸው ከኢራቅና ከሶሪያ እንዲሁም ከኩዌት ጋር በመሳሪያ ላይ ያረፈ ግንኙነት ነበራት። ኢራቅ፣ ሊቢያና ደቡብ የመን በጸረ ኢምፔሪያሊስት አቋማቸው ከሶቪየት ጋር የፖለቲካና የዲፕሎማሲ የጋራ ግንባር የፈጠሩባቸው ወቅቶችም ነበሩ። ሊቢያ፣ ደቡብ የመንና ኢትዮጵያም በሶቪየት ሙሴነት የሶስትዮሽ ጸረ ኢምፔሪያሊስት አክሲስ ፈጥረው እንደነበረም ይታወሳል። ሶስቱ የሚዋጠጥ ጥፍር እንዳልነበራቸውም ይነገራል። የሶስቱም መንግስታት መሪዎች የየራሳቸው ድክመቶችም ነበሯቸው። ሌሎች የአፍሪካ ቀንድና የመካከለኛው ምስራቅ ኃይሎች በሚከተሉት የፖለቲካ ፍልስፍና ጸረ ኮሙኒስት አቋም ምክንያት ከአካባቢው የሶቪየትን ተጽዕኖ ለማስወገድ አያሌ ቢሊዮን ፔትሮ ዶላር መድበው ነበር። የእስልምና ሃይማኖት የበላይ ጠባቂና በወግ አጥባቂነት ግንባር ቀደም የሆነችው ሳውዲ አረቢያና እንዲሁም በአክራሪነት አቋም ከ1979 ወዲህ በስፋት የምትጠቀሰው ኢራንም በየግላቸው ያካሂዱ የነበሩት ጸረ ሶቪየት ወይም ሶሻል ኢምፔሪያሊዝም ትግል መክረር ይዞ ነበረ። ሻህንሻ ፓህላቪም ሆኑ ከሳቸው በኋላ የመጣው የእስልምና መንግስት ሶማሊያን ከሶቪየት መዳፍ ውስጥ ለማውጣት ብቻ ብዙ ቢሊዮን ብር ቃል ገብተውላት እንደነበር ይታወሳል። የሁኔታዎችን አቅጣጫ ለመተንበይ በማያስችለው የመካከለኛው ምስራቅ ፖለቲካ ውስጥ ሶማሊያ ከዚህ አንዳችም የፖለቲካ ትርፍ ሳታገኝ ቀርታለች። እንዲያውም ከስራለች ለማለት ይቻላል። ሶቪየት ህብረትም ብትሆን መሳሪያ ስታቀበላቸው ከነበሩት በጸረ ኢምፔሪያሊስት አቋማቸው ይተባበሩኛል ከምትላቸው እንደ ኢራቅ ካሉት መንግስታት እንኳን የጸና ወዳጅነት አላገኘችም። ሶቪየት ህብረት በኦጋዴኑ ጦርነት ከኢትዮጵያ ጋር ስትቆም ሳዳም ሁሴን ለዚያድ ባሬ የጦር መሳሪያና አማካሪዎችን መመደብ ያዙ። የአካባቢውን ጂኦፖለቲካዊ ሁኔታ መዘርዘርና መገምገም ከተጀመረ እጅግ ሰፋፊና በይደር የሚቆዩ ዘገባዎችን ለማቅረብ ይቻላል። ይሁንና ኮልድ ወር እየተባለ ይጠቀስ የነበረው የድህረ ጦርነቱ የሁለተኛው ዓለም ጦርነት የፖለቲካ የኒውክሌር ዝግጅትና የፕሮፓጋንዳ የጦፈ ጦርነት አብቅቶ ዩናይትድ ስቴትስ ብቸኛዋ ልዕለ ሀያል መንግስት በሆነችበት በአሁኑ ወቅት በአካባቢው አገሮች የፖለቲካ ኢኮኖሚና ወታደራዊ ሁኔታዎች ላይ ተጽዕኖ ለማሳረፍ የሚፈልጉና የሚችሉም ኃይሎች አልጠፉም። በተለይም በገልፍና በመካከለኛው ምስራቅ አካባቢዎች የሶቪየቶችን የተጽዕኖ ክልል ለመተካት የሚሞክረው የኢራን የእስልምና አክራሪነት አቋም ነው። ኢራንና ኢራቅ 8 ዓመት የፈጀ ጦርነት ሲያካሂዱ የአሜሪካ፣ የእንግሊዝና የሌሎች አውሮፓ መንግስታት ባለስልጣኖች እያወቁ በስውር ለኢራንና ለኢራቅ መሳሪያ በመሸጥ ላይ እንደነበሩ ይታወቃል። ኢራን ጌት ይሉታል ይህንን። የሮናልድ ሬገን አማካሪዎችና ሹማምንቶች ልዩ ተልእኮ ተሰጥቷቸው በስውሩ ንግድ ውስጥ እጃቸውን አስገብተው ተጋልጠዋል። በሌላ በኩል ደግሞ ሳዳም ሁሴን በጦርነቱ በአሸናፊነት እንዳይወጡ ይልቁንም በጦርነቱ ፍጻሜ ሁለቱም እንዲንኮታኮቱ በስውር ለኢራን መሳሪያ ሲሸጥም እንደነበረ ይታወቃል። ለምሳሌ እስራኤል ለኢራን በስውር የጦር መሳሪያና መለዋወጫችን ትሸጥ ነበረ። ከአሜሪካኖችና በጠቅላላውም ለምዕራብ ሀያላን ኢላማቸው የነበረው የኢራን ኃይልና የሚያስፋፋው የእስልምና አክራሪነት ነበር። በኢራን አራማጅነት ዛሬ በአፍሪካም በምስራቃዊ ክፍል ይበልጥ ደግሞ በሱዳን ያለው ክስተት ምዕራቡንም ሆነ የአካባቢውን ህዝቦች እያሳሰበ ይገኛል። በጦቢያ ቁጥር 9 ላይ የአይጥና ድመት ወዳጅነት በሚል ርዕስ እንደተዘገበው ሁሉ ኢራን የእስልምና አክራሪነቱን በአካባቢው ለማስፋፋት ባላት እቅድ መሰረት ሱዳን ውስጥ ልዩ ልዩ የማሰልጠኛ ጣቢያዎችን አቋቁማለች። በዋና ኢላማነትም የተጠቀሰችውና አደጋ በቅርብ ይደርስባታል ተብሎ ያሰጋው ግብፅን ነው። ማለትም በሱዳን ውስጥ በተቋቋሙት የማሰልጠኛ ጣቢያዎች ሰርጎ ገብ ኃይሎችን አሰልጥኖ ግብፅን ለማዳከምና በአክራሪ እስልምናነት እንድትመራ ለማድረግ አደገኛ ቅንብር እየተካሄደ ነው።
ፎሬን ሪፖርት በተባለ እትም ላይ እንደተጠቀሰው ኤርትራ ከኢላማ ውጪ አይደለችም። ይሁን እንጂ ምናልባት የእስራኤል ከኤርትራ ጋር መወዳጀት ሁኔታውን ለመቆጣጠር የሚያመችና በሁለተኛ ገጽታውም የቀይ ባህር የአረብ ባህር እንዲሆን ያለውን የአንዳንድ አረብ መንግስታት ፍላጎትና ትግል የሚያዳክም ይሆናል። ከሱዳን የተነሱ የግብጽን ሰላምና እርጋታ የሚያናጉትን አክራሪነትን ለማስፋፋት የተነሱትና ሰርጎ ገቦች ለመቋቋም መነሳቷ ሲወራ ሰንብቷል። ከቶንም የጽሑፍ ሲዘጋጅ ከ500 የሚበልጡ የአክራሪ እስልምና ካድሬዎችና ሰርጎ ገቦች በግብጽ ውስጥ መታሰራቸው ተነግሯል። ከዳር 29 ቀን 1985 ዓ.ም ጀምሮ ወደ 28000 የሚጠጋ የአሜሪካ ወታደሮች በተባበሩት መንግስታት ድርጅት ስር ለሶማሊያ የሰብአዊ እርዳታ በትክክል ይደርስ ዘንድ ሰላም በማስጠበቅ ስም መቃድሾ ገብተዋል። ምክንያቱም በሶማሊያ ውስጥ ከዚያድ ባሬ ከስልጣን መወገድ በኋላ በተከሰተው ሌላ የስልጣን ፉክክር ምክንያት የድርቅና የረሃብ ሰለባ ለሆነው ብዙ 100000 ህዝብ እርዳታ እህል ሊደርሰው ስላልቻለ ዘመቻው ነፍስ አድን ስለሆነ ነው። የውዴታ ወረራ ወይም በፍቃደኝነት ላይ ተመሰረተ ወረራ እየተባለ በሚጠቀሰው በዚህ ዘመቻ በእኔ እምነት አሜሪካኖች ተጠቃሚ ሊሆኑ ይችላሉ። በብዙ መልኩ ዘመቻውን ይበልጥ የአሜሪካ ዘመቻ ነው ለማለት ተደፍራለሁ። አንደኛ ዓለም አቀፍ የሰላም አስተባባሪና ብቸኛ ሌላ ኃያል የመሆናቸውን ሀቅ ለማረጋገጥ ይመቻቸዋል። ይህ ዘመቻ ከአሜሪካዊ አዝማች በስተቀር ሌላ የተመድ አገር ጦር አዝማች እንዳይመራው ጠንካራ አቋም የተፈጠረባቸው በዚህ ምክንያት ይመስለኛል። የአሜሪካ በሰብአዊነትና በዲሞክራሲ እምነቷ ጠንካራ መሆኗን ለዓለም ለማሳየትም አንድ ድል እንዳገኘች ይቆጠራል። ኒውዮርክ ታይምስ የተባለው ትልቁ የአሜሪካ ጋዜጣ ታህሳስ 4 ቀን 1985 በጻፈው ሐተታ ውስጥ እንዳመለከተው የቡሽ አስተዳደር ከተባበሩት መንግስታት ድርጅት ጋር ባደረገው ምስጢራዊ ስምምነት በዘመቻው አማካይነት በሶማሊያ ውስጥ በግድ ሰላም ፖሲፋይ ማስገኘት ሌላው ዓላማው ይሆናል። በሁለተኛ ደረጃ ደግሞ በዚህ አይነት ዓለም አቀፍ እንቅስቃሴ ውስጥ ግንባር ቀደም ተዋናይ በመሆን አዲስ ሌላ ኃያል መንግስት ብቅ እንዲል በር መክፈትና እድል መስጠት አስፈላጊ አይሆንም። ይህ የትልቅ መንግስት big power politics ፖለቲካ ነው። አሜሪካ የመሪነትና የኃያልነትን ሚና ለማንም የመስጠት ፍላጎት የላትም። አለዚያ ግን ለሶማሊያ የወዳጅነት ቅርበት ያላቸው እንደ ኢጣሊያ ያሉ መንግስታት የሰላም ማስከበሩን ኃላፊነት ሊወጡ የሚያስችል አቅም አያጡም። ለአጭር ጊዜ ነው እንደመባሉ እንደ እውነቱም ከሆነ ቢል ክሊንተን ራሳቸው ያመለካከት ነበራቸው። ዳሩ ግን ጦርነትና ዘመቻ የሚፈሩ ናቸው የሚል ውንጀላ ስለበዛባቸው ይመስላል በፍጥነት ተለውጠው የቡሽን አቋም ደገፉት። ፖለቲካና ጽድቅ አይተዋወቁም። አሜሪካ ወደ ሶማሊያ የገባችው ለጽድቅ አይደለም፣ ለብሔራዊ ጥቅሟ ነው። ይህን የአሜሪካ ፖለቲሽያኖች የሚገልጡት ነው። ይሁንና ከሶቪየትም ጦርነት በኋላ አሜሪካ የጦር ኃይሏን ወደ ማናቸውም አገር ትልካለች ተብሎ ቢያንስ በቅርቡ ዘመን አይታሰብም ነበር። ሪቻርድ ኒክሰን ኖ ሞር ቪየትናም በሚለው መጽሐፋቸው የወደፊት የአሜሪካ መሪዎችን ሁሉ ለመምከር የሞከሩት ይህንኑ ነው። የሌላ አገር ጦርነት የአሜሪካ አይደለም። ክሊንተን ለ42ኛው የአሜሪካ ፕሬዚዳንትነት ሲወዳደሩ ዋናው የትኩረት ነጥባቸው የሀገር ውስጡን ጉዳይ ማስተካከልና እየወደቀ ያለውን ኢኮኖሚ ማንሳት ነው። አንዱ መፍትሄ ወታደራዊ ወጪዎችን መቀነስ ነው። ይሁንና ክሊንተን ገና ዋይት ሀውስ ሳይገቡ የአሜሪካንን ወደ ሶማሊያ መዝመት ደግፈዋል። የአሜሪካ ጥቅም ሊነካ ይችላል በተባለበት ስፍራ ሁሉ ከቬትናም ጦርነት ማግስት የአሜሪካ ጦር ዘምቷል። ያውም from the shores of Montezuma to the shores of Tripoli. We will fight our country's battle over land and sea. እያሉም በመዘመር ዘምተዋል። የሬጋንን የግሬናዳ ወረራ፣ የቡሽን የፓናማ ወረራና ፕሬዚዳንት ኑሬጋን አስሮ ወደ ዩናይትድ ስቴትስ መውሰድ ያልተለመደ አድራጎት፣ እንደገና የፕሬዚዳንት ቡሽ የጋልፍ ጦርነት አሜሪካ ቪየትናምን ረሳች የሚያሰኝ ትችት ሳያስከትል አልቀረም። በእነዚህ ጦርነቶች በጋልፍ ጦርነትም ሆነ በግሬናዳ ወዘተ የቪየት ኮንጎች ጥንካሬ ስላልታየና የአሜሪካ ወታደሮች በብዛት ባለመሞታቸው ሁኔታው ባጭሩ በቁጥጥር ስር ውሏል። አለዚያም ለምሳሌ በጋልፍ ጦርነት ወቅት የሳዳም ጦር የታጠቃቸው ከባድ መሳሪያዎች መላልሶ በመምታት በመተኮስ በርከት ያሉ የአሜሪካ ወታደሮች ቢገድል ኖሮ የአሜሪካ ሕዝብ ሰላማዊ ሰልፍ አድርጎ ቡሽ ወንጀለኛ ናቸው፣ ልጆቻችንን አታስጨርሱ፣ የአሜሪካ ወታደሮች ይመለሱ፣ የገልፍ ጦርነት የአሜሪካ ጦርነት አይደለም
ሊልም ይችል ነበር። ይሁንና አሜሪካ ቀንቷት ጦርነቱን ባጭር ጊዜ ውስጥ ድል አድርጋለች። ቡሽም ለሁለተኛው ዘመን እንደገመቱት የፕሬዝዳንትነቱን የይለፍ ዋስትና ባይሰጣቸው የጋልፍ ጦርነት ጀግና ሊባሉ ይችላል። ጆርጅ ቡሽ ሌላው የዘየዱት እቅድ የጋልፍ ጦርነት የአሜሪካ ጦርነት እንዳይመስልና አሜሪካ ሌላ ቪየትናም ፈጠረች እንዳይባል የተመድ ጦርነት እንዲሆን አደረጉ። ሌሎቹ የአውሮፓ ሀገሮችና እንደ ግብጽና ሞሮኮ ያሉት መንግስታት በጦርነቱ ውስጥ ለይስሙላ የሚታዩ ወታደሮችና መሳሪያ እንዲያገቡ አደረጉ። የኮሪያ ጦርነት አይነት ነበር ለማለት ይችላል። የኮሪያ ጦርነት የተመድ ጦርነት ነበር። ተመድ ደግሞ ያም ጊዜም ሆነ አሁን በአሜሪካ ተጽዕኖ ስር ነበር። ነውም አሁንም አንዳንድ ለአሜሪካ ቅርብ የሆኑ መንግስታት ለይስሙላ ወደ ሶማሊያ ጦር ልከዋል። ዘመቻውን ዓለም አቀፍ ለማስመሰል ነው። የቪየትናም ጦርነትን በመቃወም ረገድ የታወቁት ቢል ክሊንተን ራሳቸው የአሜሪካንን ሰራዊት ወደ ሶማሊያ መዝመት ደግፈውታል። ተልእኮው ሰላምን ማስከበርና የተራቡ ህዝቦች ምግብና መድኃኒት ያገኙ ዘንድ በመሆኑ ይመስላል። ለማንኛውም የአሜሪካ መሪ ፍላጎት የአሜሪካንን ጥቅም ማስጠበቅ በመሆኑ የአሜሪካ በአካባቢው መገኘትና በእድሉ መጠቀም ሰፈሩን ሁኔታ ለማስተካከል መሞከር አብሮ የሚታይ ይመስለኛል። ማለትም በሶማሊያ ውስጥም ቢሆን ለአሜሪካ የሚስማማ መንግስት እንዲቋቋም አንዳንድ ጥረቶች ቢደረጉ በእኔ በኩል የማስበው ነው። የፖለቲካ ዓላማ የለንም፣ ዓላማችን ሰብአዊነት ነው የሚለው የአሜሪካኖች አገዳደጥን መቀበል ያዳግታል። ውሎ ሳያድር ኒውዮርክ ታይምስ የተመድን ዋና ጸሐፊ ጠቅሶ የአሜሪካኖች አንድ ተልእኮ ሶማሊያዎችን የጦር መሳሪያ ማስፈታት ጭምር መሆኑን ገልጧል። ቡትሮስ ጋሊ ቡሽ በልባቸው የሚያምኑትን በግልጽ አስረድተዋል። የአሜሪካ ጦር ዓላማ ሶማሌዎችን ሁሉ ማስፈታት ነው ብለዋል። ሶማሌዎች በባህላቸው መሳሪያ የሚታጠቁና የሚወዱ ስለሆኑ ምናልባት ከመፍታት ወደ ኦጋዴን ቢገቡስ የኢትዮጵያ አቋም ምን ይሆን? እንደሚመስለኝ በ1898 እና በ1906 ኢንተርናሽናል ስምምነት መሠረት ሶማሌዎች በአሁኗ ሶማሊያም ሆነ በኢትዮጵያ ኦጋዴን በሐውድና በሪዘርቭድ ኤሪያ ውስጥ እንደ ልባቸው ሊዘዋወሩ ይችላሉ። መሳሪያ ታጥቀው ግን አይመስለኝም። መሳሪያን መቆጣጠር ደግሞ ከባድ ይመስለኛል። ስለዚህ የሶማሊያ ጦስ ወደኛ መንኳተቱ ያሳስበኛል። አሜሪካ በእድሉ መጠቀም ያለሁትን ለማብራራት እፈልጋለሁ። ህዳር 28 ቀን 1985 የአፍሪካ የውጭ ጉዳይ ሚኒስትር አምባሳደር ሄርማን ኮሆን በቢቢሲ ሬዲዮ ጣቢያ ስለ ሶማሊያ ሁኔታና የአሜሪካ የበጎ ፈቃድ ጣልቃ ገብነት ተጠይቀው ነበር። የቢቢሲዋ ጋዜጠኛ ሶማሊያ ውስጥ ያለው ሁኔታ የ30,000 ጦር ዘመቻ የሚጋብዝ አይደለም፣ አንድ ቀንና ሁለት ቀን ሞጋዲሾ ውስጥ የሚቆዩ ሰዎች ብዙ ብጥብጥ ያለ ሊመስላቸው ይችላል፣ ሁኔታው ግን ከዚህ የተለየና አልፎ አልፎ ረሃብተኛ ሰዎች የሚፈጽሙት ዝርፊያ ነውና ይህን ያክል ጦር ለምን አስፈለገ ብላ ጠይቃቸዋለች። በእኔ ግምት ከሆን ለጥያቄው ተገቢ መልስ አልሰጡም። በተባበሩት መንግስታት ድርጅት ጥያቄ ነው ጦሩን ያሰማራ ነው የሚል መልስ ነበር በቁጣ መልክ የሰጡት። እንደ ጋልፍ ጦርነት ሁሉ የሶማሊያውንም የበጎ ፈቃድ ወረራ የተባበሩት መንግስታት ዘመቻ ለማድረግ ረቀቅ ያለች የፖለቲካ ጨዋታ የተጫወቱት ጆርጅ ቡሽ ናቸው። ለማንኛውም ዩናይትድ ስቴትስ በሶማሊያው የስምምነት ጣልቃ ገብነት ልትጠቀም እንደምትችል ብዙዎች የፖለቲካ ተንታኞች የሚተባበሩት ሐሳብ ነው። ትንሽ ቆይዞ ከአሻሮ ጠጋ ይባላል በሀገራችን አነጋገር። ሌላኛውን አንቀጽና በተለይም የእስልምና አክራሪነትን እግረ መንገዷን ሳይሆን ከቶውንም በዋና ዓላማነት ለመቆጣጠር በሶማሊያና በኢትዮጵያ፣ በኬንያ፣ በጅቡቲ በመንተክተግ ላይ ያለውን የፖለቲካ ሁኔታ በቅርቡ ሞኒተር ለማድረግ ይመቻታል። ማንኛውም ሀገር ከተጽዕኗ ክልል ውጭ እንዳይወጣ ማድረግም ተልእኮዋ ይሆናል። የሌሎች ደጋፊዎቹ አስተዋጽኦም ይታከልበታል። ግብፅን፣ እስራኤልና ፈረንሳይን ያጤኗል። ሱዳን ከኢራንና ከሊቢያ ጋር ባላት ግንኙነት ምክንያት የእነዚህ አገሮች ትርፍ አንጀት ተብላለች። የመረጃ ምንጮች ሰሞኑን የሚያስተጋቡት ዜና የእስልምና አክራሪነትን በማስፋፋት ረገድ አይነተኛ ሚና የሚጫወተውን የጀነራል በሽርን መንግስት ግብፅ ለማስገልበጥ ሙከራ እያደረገች ነው። በኬንያ እና በጅቡቲ ያሉት መንግስታት ለጊዜው የአሜሪካ ወዳጆች ናቸው ወይም ለአሜሪካ ጥቅም ተጻራሪ አይደሉም። ዛሬ በእነዚህ አገሮች ውስጥ ያለው የመረጋጋት ችግር ጸረ አሜሪካ ሊሆኑ የሚችሉ መንግስታትን ያረገዘ ይመስላል። በኬንያ ውስጥ ባለው ጸረ አረብ ሞይ ትግል
ዋናው ተዋናይ አሜሪካንን አይነን ላፈር ሲሉ የኖሩት ኦጂንጋ ኦዲንጋ ናቸው። የጅቡቲውን ፕሬዚዳንት ሐሰን ጉሌድን ለማንበርከክ የተነሱት እና አህመድ ዲኒ በአሜሪካ ቅሬታ አለን ባዮች ናቸው። ተንታኞች እንደሚሉት ጀነራል በሽር የፖለቲካ ህይወታቸውን ለማዳን በአጭር ጊዜ ከኢራን ጋር ያላቸውን ግንኙነትና የተቀበሉትን የእስልምና አክራሪነት ተልእኮ ሊተዉ አያመቻቸውም። እንደ ቱራቢ ያሉ እጅግ አክራሪ አይዲዮሎጂስቶች ከሱዳን መንግስት ጀርባ በፍጥነት ስለሚሰሩ በሽር ያለባቸው ምናልባት ለአሜሪካ ቅርብ በሆኑ እንደ ኢትዮጵያ ሽግግር መንግስታት አማካይነት አሜሪካንን ለማነጋገርና ሁኔታዎችን ለማለዘብና ጊዜ ለመግዛት መሞከር ነው። ለማንኛውም አሜሪካኖች ወደ ሶማሊያ መጥተዋል ለራሳቸው ጥቅም። ምናልባት እኛን ጭምር ከእስልምና አክራሪነት ያድኑን ይሆናል። ምናልባት ግልጽ ያልሆነልን የኢትዮጵያና የኢራን ግንኙነት ነው።